سلام عليكم سلام عليكم سلام عليكم أنا سالسند تزرتو بسالي مكرا وسجى باستمارون ينافسالتان مسرد أهوني هو ودا عند هكتار أسفتشة هو اندمتهو قوماتو ياو أنت اللي وط تنش نكره ونيم درسو بنيال ياو أنتم لا عند درسانو ستاي عندي يعني مثلا عندي ما ترشاو ما داني على مباركونا لفري بالليل بوت يثنى جنان يلالو أهوني اللو ي يمادابر يا አሰጣብ ዘዴ አካባቢን ያላማከረ ያካባቢውን ያፈራ አይነት ያካባቢውን ያየር ንብረት አይነት ያላማከለና በአጠቃላይ ለሁሉም ቦታ ተመሳሳይ ምክራ ሐሳብ ያለው ስለሆነ ይሄንን ደግሞ ያካባቢው ሁኔታ ባማከለና ያየር ንብረቱን ባማከለ መልኩ ማስተካከልና ማሻሻል ምርታማነት ስለሚጨምር እሱን ለማስተካከል ይሄን ምክራ ሐሳብ ይዘመተናል አሁን ለምሳሌ እናንተ ውስጥ አንዱ ያንዱ ገበሬ ማሳ ተራራ ላይ ሊሆን ይችላል ወይም ቆላ ላይ ሊሆን ይችላል ተፋሰስ ላይ ሊሆን ይችላል ሜዳ ላይ ሊሆን ይችላል የሌላው ደግሞ ደረቃማ ቦታ ላይ ደግሞ የሌላው ደግሞ እርጥባዘር ቦታ ላይ ሊሆን ይችላል ያንደኛው ጥቁር አፈር ሊሆን ይችላል ሌላኛው ደግሞ ቀይ አፈር ሊሆን ይችላል ስለዚህ ለነዚህ ሁላ ግን አንድ አይነት የማዳበሪያ አይነትና መጠን ምክራ ሐሳብ መስጠት ትክክል አይሆንም ስለዚህ አዲሱ ምክረ ሐሳብ ምንድነው እንደዚህ አይነት ልዩነቶች ያሉት መረት የተለያየ ራሱን የሚመጥን ለቀዩ አፈር ለጥቁሩ አፈር ለዳገታማው ለቆላማው ለሜዳው የተለያየ ለራሱ የሚመጥን የማዳበሪያ ምክረ ሐሳብ ነው ይዘን የመጣ ነው በጣም የሚገርም ነው የከፈለኝ ይሄ ስንዴ በጣም እኔ ራሱ የተለየ ስንዴ ሆኖ ያገኘሁት ይሄንን ወደኛ ተመክሮ ወደኛ ለምን አላመጡም ነው ራላ የከፈለኝ በጣም የሚገርም ነው ወደፊት ግን ይሄንን ተመክሮ ካንተም እንዳየሁት እንደምንጠቀም ነው ቴክኖሎጂውን ተጠቅመው ወደ ክላስተር እንደምገባ ትክክለኛ አቋም አለኝ ማለት ነው ምናልባት አሁን እዚህ ጋር የግብርና ባለሙያ ነበር የቀበለው አሁን ነው ከስሬ ሄደው እስኪ እንጣና ከኒ ይልቅ ከሱ በስፋት በጋራ ቢያስረዳን ጥሩ ነው አሁን ነው ሄደው ቆይ ራቅ እንኳን አይልም ልደውልለትና ይመለስ ሄሎ ብራን እስኪ ና መለስ በል ሌላ አርሶ አደር መጥቶ የኔን ስንዴ እንዴት አርገ ተጠቅመህ ነው እንዴት ከኛ ተለየ ይለኛል ናሲ ካርታውን ይዘናና ካርታውን አይቶ እንደው ለወደፊቱ ይሄን የማስፋት ስራ እንድንሰራ ወደ ሌላም ይሄን ተመክሮ እንድናሰፋ ፈጠን ብለና ናሲ ሌላ አርሶ አደር አግኝቶ ሲጋ እንዴት ተጠቀምኩ ይያለ የጠየቀኝ ነው እሱን እስኪ በጋራ ሆነን እንድናስረዳው ካርታውን ይዘና እናስ ያስረዳልኝ ከፌ ሰላም ነው እንዴ ነው
سلام አሁን ያው እንግዲህ እንደምታወቀው አብረን ነበር የቆየነው እና አሁን ደሞ አዲስ ነገር ተቀይቶ ነው እንደ የደወልከልኝ አንተ ጎበን ሆና አይላበይ እሺ ብራን እንግዲህ ያው አሁን መልስህና ደውዬል ጠራከ ይቻልኩት ምንድነው ይሄ አንድ አርሶ አደር መጥቶ እዚህ ጋር ስንዴውን አይቶ ስለጠየቀኝ ነው እኔ ባስረዳው ላያምን ላይቀበል ይችላል እስኪ ከባለሙያ ቢረዳ ይሻላል ካርታውንም ስለያዝ ስለዚህ ነው እዚህ ጋር ቁጭ በሉና ይቺን ካርታዋን በደንብ ላስረዳችሁ ማለት ነው ያው እንደምታውቁት በአብዛኛው በሀገራችን በተለያዩ ነገሮች ምክንያት የሚነገራችሁ አንድ አይነት ማዳበሪያ ለሁሉም አካባቢ ነው ያን ደግሞ በተለያየ ምርምር ላይ በሰደርሰ እንደደረሰበት ከሆነ መሬቱ ስለተለያየ አከማመጡም አፋሩም ቦየው ዳገታማ ነው ወይ ሜዳ ነው ወይ ጥቁር አፈር ነው የሚለው ላይ ስለሚለያይ የሚገባው ማዳበሪያም በጣም የተለያየ ነው በዚህ ምክንያት እኛ ወደ 5 አመት የሚፈጅ ከተለያዩ ባልደረቦቻችን ጋር ጥናት አካሄደን ስንት ማዳበሪያ የትኛው መሬት ላይ ቢቀመጥ ጥሩ ምርት ይሰጣል የሚለውን አጥንተን አዘጋጅተንላችኋል ስለዚህ ይሄኛውን ምክረ ሐሳብ ዘንድሮ ሰፋ ባለ ሁኔታ ከእናንተ ጋር ሞክረን ይሄን የምርት ጭማሬ ሁሉም ገበሬዎች ጋር ለማስፋፋት ነው የታቀደው ምርትን ከመጨመር ባለፈ ማዳበሪያው አሁን በተወደደ ማዳበሪያ አንዳንዴ ሳያስፈልግ ተጨማሪ ምንጨምርበት ሁኔታ ያስቀርልናል አንዳንዴ ግዜ ደግሞ ትንሽ ምንጨምር ከሆነና የምርትን የማይጨምርልን ከሆነ ትክክለኛውን መጠን ጨምረን የሚገባውን የምርት መጠን የምናገኝበትን ሁኔታ ስለሚያሳየን ይሄ ምክረ ሐሳብ በብዙ መልኩ ጠቃሚ ነው ከምርት በተጨማሪ ምናልባት የማዳበሪያ እጥረት ሲያጋጥም የተፈጥሮ ማዳበሪያ እንደ ኮምፖስት ቨርሚ ኮምፖስት ያሉትን ምክረ ሐሳቦች አብረን ጨምረን ለእናንተ የምንሰጥበት ሁኔታ አለ ስለዚህ የቀበሌው የልማት ሰራተኛ ማዳበሪያ በመታገኙበት ሰዓት ምን ያህል እንደሚያስፈልጋችሁ ማዳበሪያ ከለለና የተፈጥሮ ማዳበሪያ የምትጠቀሙ ከሆነ እንደ ኮምፖስትና ቨርሚ ኮምፖስት እሱ ደግሞ ምን ያህል እንደሚያስፈልጋችሁ ለእያንዳንዱ ቦታ ለእያንዳንዱ የቀበሌው አካባቢ መረጃውን ይዞ እሱን እናንተ ጋር ይመካከራል ይሄን ካርታ ባየንበት ሰዓት ይሄ ካርታ እንደ ቀበሌያችን በተለይ እንደኛ እንደ ሮሚ ቀበሌ ይወጣልን ምክረ ሐሳብ ነው በመርምር ማከል መሰረት ከዚህ ጋር ተያይዞ ምናልባት እንደ ቀበሌያችን የመሬት አቀማመጣችን ሜዳማ ከመሆኑ ጋር ተያይዞ አንድ አይነት ምክረ ሐሳብ ነው ያለን በተለያየ ቦታ ግን የተለያየ የማዳበሪያ አጠቃቀም ነው ያለውና እንደ ቀበሌያችን አንድ አይነት ነው እንደኛ ቀበሌ ያለው ስለዚህ በዚህ መሰረት ምናልባት እንደ ቀበሌያችን መርምሩን እንደሚያሳየውና ካርታው እንደ ቀበሌ የሚያሳየው ጠቅላላ NPS ቦሮኑ 2 ኩንታልና ዩሪያ ደግሞ 3.5 ኩንታል ነው የምንጠቀመው እሺ ምናልባት እንግዲህ በአዲሱ ስትራቴጂ በግብርኖቻችን ምክረ ሐሳብ መሰረት እዚህ አካባቢ እዚህ ክላስተር ውስጥ 1 ሄክታር መሬት ነው ያለኝ እና 1 ሄክታር መሬት እንግዲህ ያው በግብርኖቻችን አማካኝነት ምክራቸውን እንደ ምግብ አጣጥመን ተቀብለን ያዘመርነው አዝመራ ይሄን ይመስላል ይሄው ላጠዳ ደርሰናል እግዚአብሔር ተመሰገነው እህሉም ለፍሬ በቅቷል ያው ያጨድን እና ያለ ነው አጨዳ ላይ ነው ያለ ነው በአሁኑ ሰዓት ምናልባት እኔ ከዚህ መሬት ላይ የዛሬ 4 አመት አካባቢ ይመስለኛል ይሄን ደንዳ ስንዴ ዘርቼ በኩንታል ከዚህ ከሄክታር ማለት ነው 43 ኩንታል ነው ያገኘው አሁን ግን በአሁኑ ምርት አያያዝ ወይም በቁመናው ከፍሬውም ስገምተው ከ50 በላይ ከ50 እስከ 56 ኩንታል አገኛለሁ ብዬ ነው የማስበው አሃ ዳኩሪ ዝራ ወላላኒ ቢሻን ከሰት ዶበታ ራቺ ወዱ ቢሻን ከሰን ሆሩ ወላላን ቢሻን ከሰት ዶበታ ጀዳኒ አቦቲን ከኛዱ ይሄ ምን ማለት ነው እንግዲህ በኦሮምኛ ተናገርኩት አሁን በአማርኛ ስመልሰው ያለማወቅ እንቁራሪት ውሃ ውስጥ እየኖረች
ትጠማለች ማለት ነው በአማርኛ ሲተረጎም ማለት ነው እና ይሄ ምን ማለት ነው በቁጭት ነው ይሄንን ልንናገር ይቻል ነው ለምን አለማወቅ ስንዴው በጃችን ይያለ በሬው ገበሬው ይያለ መሬቱ ይያለ ያለመመካከር የግብርናን ምክር ሐሳብ ያለመቀበል ግብርናን ያለመከተል ኋላ ቀር አርጎን የተሻለ ምርት ማምረት የምንችልበት ቁጭታዊ አነጋገር ነው እሺ ስሜ ብራን ተክለም ኪያል ባላለሁ የዜሮ ሚቀበለ ግብርና ጽህፈት ቤት ተወካይ ሐላፊ ነኝ እንግዲህ ከፈለኝ ታሪኩ አርሶ አደር ከፈለ ታሪኩ በዚህ ላይ ከ1 ሄክታር በላይ 1 ሄክታር አካባቢ የተገበረበት ሁኔታ ነው ያለው ይህን እንግዲህ ሲተገብር ምክር ሐሳቡን እኛም በተገኘንበት ቁጭ ብለን ያችን ለተባለለት ያፈሩ አይነት በተለየበት አግባብ የተገበረበት ሁኔታ ነው ያለው ምናልባት ጠቅላላ አስከዛሪ ስንጠቀም የነበረው አንድ አይነት ነበር እንደ ቀበሌ ምናልባት የኛ ሜዳማ ከመሆኑ ጋር ተያይዞ አንድ አይነት ምክር ሐሳብ ነው ወጣለት እዚህ ቀበሌያችን ማለት ነው ስለዚህ ይሄንን ሁሉም በአንድ አይነት የተገበረበት ሁኔታ ነው ያለው ይሄ ደግሞ በእነሱ የሚያበቃ አይደለም ይሄንን የነሱን አቶ ከፈለ ታሪኩን የነሱን ማሳ ከቡቃያ ጀምረን የገበሬ ባለ እዚህ መሬት ላይ ሲካሄድም ከሁለት ከሶስት በላይ ማለት ነው ተካሂዶበታል ውጤቱም የተሻለ እንደሆነ አርሶ አደሩ እዚሁ ላይ የመሰከረበት ሁኔታ ነው ያለው ቀጣይ ላይ ምናልባት እንደ ቀበላችን ተቀላላ 1677 አርሶ አደሮች አሉ ከዚህ ውስጥ ከዘንድሮ 111 የተገበሩ አሉ ቀጣይ ደግሞ በተለይ በ2016 በጀት አመቱ ላይ ከ1000ና ከዚያ በላይ የሚተገብሩበት ሁኔታ ነው የሚኖረውና ይተገብራሉ እኛም በግንዛቤ ደረጃ ያገኘነው አለ ይሄን አጠናክረን የምንከድበት ሁኔታ ነው ያለው ምናልባት ከውጤቱ ጋር ተያይዞ ካሁን በፊት ሲያመርቱበት የነበረው ከ40 እስከ 50 ኩንታል ነበርና ዘንድሮ ደግሞ ከዚህ በላይ ከ50 በላይ እንደሚያመርቱ ከቁመና ያየንበት ሁኔታ ነው ያለው ይሄን ደግሞ በትክክልም አሁን ተከታተለን ቀጣይ እስከ ምርቱ ጭምር ምናልባት የሲያት ፕሮጀክት ተከላለ እንደቀበላችን የተገበሩና መንጻጸር የሚሆኑ 20 አርሶ አደር ወስደን አሁን ሳምፕልና ናሙና እየወሰድን ያለንበት ሁኔታ ነው ያለው ምርቱም እዚህ ላይ እዚያው ላይ ይያየን የምናረጋግጥበት ሁኔታ ነው ቀጣይ ደግሞ ሲወቃ ጭምር እኛም በአካል ተገይተን ምን ያልወጣው ብለን የምናነጻጽርበትና ለቀጣይም ትምህርት የምንወስድበት ይሆናል ብለን እናስባለን ከብት ወጥቼ አስገባሁት ያው እፊት ያው ወደዚህ ወደ ጎታ ውስጥም የገባለ ይህን ይመስላል በኩንታል የተደረደረም አለ እነኚህ በማዳበሪያዎች የገቡት ያው ቅድም እንደተናገርኩት ያው በኩንታል የገባውም ይሄ ነው በማዳበሪያ የገባውም ይሄ ነው 29 ኩንታል ይሄ ነው ማለት ቀደም እንደነገርሽኝ በተለይ የግብርና ምርትና ምርታማነትን ለማሳደግ ሴቶች ያላቸው ድርሻ በጣም ትልቅ ነውና ስለዚህ አሁን አንቺም እዚህ ላይ ትልቅ አጽዋጽ አለሽ ትልቅ ስራ አለሽ ትልቅ ስራ እንደምትሰሪ ነግረሽናል እንግዲህ በተለይ አንቺ ተከፈለ ጋር ሆነሽ ብዙ ስራ ተፈትሻል እንደው ለሌሎች በተለይ ሴት አርሶአደሮች እንደዚህ ቤት ውስጥ ለሚውሉ ሴቶች በተለይ ከዚህ ምርት የተሻለ ምርት ለማግኘት ምንድነው የምታስተላልፈው ለሌሎች ያው እንደምታየው ሰሞኑን በከብት ነበር ስንወቃይ ስነበርኩ በጣም አርካሚ ነው አሁን ግን ዛሬ ያው በማሽኑ ነው ወቃነው በጣም ቀለል ያለ ነው ጉልበታችንን ቆጥበናል የከብታችንንም የልጆቻችንን በጣም በቃ ንፋስም ስለማይኖር ደግሞ እንደዚህ በማሽኑ አስወቅቶ ጉልበታችንን መቆጠብ እንደኛ የግብርናን ምክር ሐሳብ ተቀብለው ለኛ ቢሰሩ ሁሉም ደስ ይለኛል እኔ ባገኘዋቸው አጋጣሚ እንደዚህ በማሽን ብናስወቃ የግብርናን ምክር ሐሳብ ብንቀበል ስለማዳበሪያ አዘራርም ስለአጨዳም ስለአወቃቀም ስለሁሉ ጉልበታችንን ይቆጥባል እኛንም ከድካም ከሁሉ የሚያድነናል ብዬ መናገር ፈልጋለሁ እሺ እና መሰግናለን ዘንዳዎች በርችልን እሺ እና መሰግናለን እንግዲህ ያው ባለፈው አመት በተለይ በአካባቢ ማዳበሪያ ጥምክራሳ መማጣቀም መከራሳ መሰረት
አንድ ሄክታር ዘርተናል እንግዲህ እስከዛሬ በተለያየ ጊዜያት እዚያ ላይ እንደዚሁ እይታ ስናረክስናይ እንደዚሁም ቀረጻስና ቻይ ቆይተናልና አሁን የመጨረሻ ውጤቱ ላይ ደርሰናል እና ቀደም ስትወቃ እንደነገርከኝ ጠቅላላ በከብትም ይወቃህና በባሽ እንደወቃ ነግረኛልና ጠቅላላ ውጤቱ አሁን ከዚህ ሄክታር ላይ ምን ይመስላል ካሁን በፊትስ ምን ያህል ታገኝ ነበር አሁንስ ይሄን ምክረ ሐሳብ ከተጠቀመ ወዲህ ምን ያህል ምርት ታገኝ እኔ እንግዲህ ካሁን በፊትም ያው ምርጥ ዘር እዛ መሬት ላይ ተጠቅሜያለሁ ወደ በኮምባይነር ነው ያሰቃሁት አንድ ቀን ወደ 43 ኩንታል ነው የወጣው አሁን ደግሞ ያው ካቻምና ማለት ነው ያው በግብርና ምርምር በሳይት ምርምር መሰረት ግብርነቱ ባስተማሩ መሰረት 10 በ10 ተለክቶልኝ ያቺን በተጠቀምኩት መሰረት የተሻለ ውጤት አለው ብዬ ወደ 1 ሄክታር አስፍቼ 1 ሄክታር ተጠቅሜ በከብት እንግዲህ ወጥቻለሁ እስካሁን በከብት ወጥቼ አስገባሁት 29 ኩንታል ነው ዛሬ በማሽን ያሰቃሁት ያው 35 ኩንታል ነው እዚሁ ውድማው ላይ ይገኛል እና በከብትም ያው በማሽን እናሰቃው አሁንም ከዚህ ከመርምሩ ውጭ የሆኑት ከዘርብ ዘይት ውጭ የሆኑትን ከውድማው ላይ የታርጌ ዘርም እንዳይቀያየት ለብቻው ላይ የታርጌ ያው በከብት የወቃው ነው ያለሁት እና ያው እንደምታዩ ነው ዛሬ ተግላላ ድምሩ ስንት ሆነ ድምሩ ወደ 64 ነው የሚሆን 64 ኩንታል ማለት 64 ኩንታል ነው ተማማ አዎ እቺ ካፌ እንግዲህ ያው ብዙ ነገር እንትን ብለናል በመጨረሻ ምናልባት ለሌሎቹ ለአካባቢያች አጠቃላይ ለቀበሌያች ነዋሪ ተቀላላይ የምታስተላልፈው መልእክት ምንድነው እኔ ማስተላለፍ የምፈልገው ምንድነው እንግዲህ ቀደም ሲል ዝም ብሎ ወይም እንደው ይሄ በመከረ ሐሳብ ከመከረ ሐሳቡ ውጪ የሆነ ሁሉም በራሱ በቃ እንደፈለገው ነበር የማዳበሪያ አጠቃቀም አሁን ግን የማዳበሪያ አጠቃቀሙ ሁሉም ሙሉ በሙሉ አርሶ አደሩ ገብቶታል ያልገባው አርሶ አደር አብዛኛው አለ ነው ለምን ወደ ግብርና መከረ ሐሳብ ጠጋ ብሎ የግብርናን ምክር ተቀብሎ ያንን ተግባራዊ የሚያረግ እኔ ከ110 ራሱ አይገኝም የለም በቃ ያንን ምክር አይቀበልም ያው በተለምዶ አዘራር ያዙትን የበፊቱን ያለቀቁ ብዙ አርሶ አደሮች ውስጣችን አሉ አሁን ግን ቁጭት ያዛቸው ልክ ወደና የግብርና ምርምር ተከትለን ስንሄድ እኛን ለመከተል የሚፈልጉ አንዳንድ ሰዎች አሉ ምናልባት እኛ በሄክታር አሁን በሳይት ምርምር የወጣው አዲሱ ምርምር ለአንድ ሄክታር ጥቁር ያፈር ማዳበሪያ ዳብ 2 ኩንታል ኡሪያ ደግሞ 3.5 ኩንታል ጠቅላላ 5.5 ኩንታል ነው የምንጠቀመው በዚህ ምርምር እኔ ተጠቅሜ ያው ጥሩ የተሻለ ውጤት ያገኘሁበት ሁኔታ አለ እኔ ባለቤቴም ያው ካረምም ጀምሮ ከነቀሳም ጀምሮ ከስሬ ውጪ ስራም አትለይም አጨዳም ስናጭድ ነዶት ሰበስባለች ትደክናለች እና ያው ስንጭንም አብረን ነው በጋራ የጫነው ያው ውቂያም ስንወቃ እሷም ተወቃለች በከብት ስንወቃ መጥረጊያም ይዛት ጠርጋለች ስንበረብርም ትበረብራለች ሁሉ እኔ ይረፋ ኃይለ ሚካኤል እባላለሁ የሮሜ ቀበሌ ግብርና ባለሙያ ነኝ ያው እንዳያችሁት የሞዴል አርሶ አደራችን ከፈለይ ታሪኩ በግብአት በማዳበሪያ ምርምር የተሰራ የአፈር ማዳበሪያ ማለት ነው በተሻሻለ ማለት ነው ከስተዛሬ ከምንጠቀሙ የማዳበሪያ አጠቃቀማችን በተሻለ መንገድ ተጠቅሞ የባለሙያ ምክር ሐሳብ በመቀበል ያው ከስተዛሬ ከምናገኘው በሄክታር በ1 ኩንታል ልዩነት ላይ የምርት ጭማሪ እንዳገኘ ያው ነግሯችኋል ማለት ነው ምናልባት ካሁን ለሌላው አርሶ አደር ማስተላልፈው የሁሉም አርሶ አደር በተለያየ የአፈር አይነት እንዳለን ሁሉ በተለያየ የአፈር አይነት ማዳበሪያችን የግብርና ባለሙያዎች በሚሰጧችሁ የግንዛቤ ፈጠራ ማለት ነው ተጠቅማችሁ ይሄን የግብአት አጠቃቀም በመጠቀም ከስተዛሬ ከምንጠቀመው የግብአት አጠቃቀም በተሻለ መንገድ ምርትና ምርታማነታችንን የሚያሳድግልን ስለሆነ ሁሉም አርሶ አደር የባለሙያ ምክር ሐሳብ በመቀበል ፈቃደኛ በመሆን ማለት የአርሶ አደርና የባለሙያ ግንኙነት ከሌለ ይሄን ምርት ማምጣት ስለማንችል በተቻለ አቅም ምርቱን ለማሳደግ ሁላችንም በፍቅር ሆነን ተጋግዘን የባለሙያ ምክር ሐሳብ በመቀበል የግብአት አጠቃቀሙን በሚለው መንገድ በማሳችን ላይ ማማሳረፍ እንደ ሞዴል አርሶ አደራችን ከፈለኛ አርሶ አደር ከስተዛሬ ከምናመርተው የምርት ጭማሪ ማግኘት እንዳለብን ሁላችሁም በተቻላችሁ አቅም ይሄን ምክር ሐሳብ በተጠቀሙ ምርትና ምርታማነትን ከስተዛሬው ካለን አሰራር እጥፍ እናሳድጋለን ብዬ አስባለሁ።
አሰግናለሁ ምናልባት ከማዳበሪያው አጠቃቀማችን ጎን ለጎን ያው ይታወቃል ያፈር ለምነትን የሚያሻሽልልን በአካባቢያችን የምንሰራው የኮምፖስት የሚባለው ሁላችንም ማጥፋቶች ማለት ነው የማዳበሪያን ይታወቃል አሁን ለያለ የማዳበሪያም ችግርና በተቻለን አቅም ደግሞ የአፈር ለምነትን ለማሻሻል ምርትና ምርታማነትን ለመጨመር በአካባቢያችን በሚገኙ ማቴሪያሎች ኮምፖስት አዘጋጅታችሁ ያንን ኮምፖስት በሄክታር ለአንድ ሄክታር 120 ለአንድ ጥማድ 30 ኩንታል በመጠቀም በመዝራት ማለት ነው ከማዳበሪያ ጎን ለጎን ይሄን በመጠቀም ምርትና ምርታማነትን ብታሳድጉና ለአርሶ አደር በእናንተ አካባቢ ያሉ የግብርና ባለሙያዎችም እንዴት እንደሚዘጋጅና አዘጋጀጁትም በስርዓት ስለሚነግሯችሁና ምን ያህል መጠቀም እንዳለባችሁም ያው ከግብርና ባለሙያዎች ግንዛቤ በመውሰድ ትምህርት በመውሰድ ሁላችሁም አርሶ አደሮች ኮምፖስት በማዘጋጀት እንድትጠቀሙ ከማዳበሪያው ጎን ለጎን ማለት ነው የማዳበሪያ አጠቃቀሙንም ያው የግብርና ባለሙያ በሚያስተምረው መሰረት መጠቀም እንዳለባችሁ የሚል መልእክት አስተላልፋለሁ። እግናለሁ ያው እንግዲህ ያልኳችሁን በተቻለ አቅም እንደምታከናውኑ ተስፋለኝ። መጪው ዘመን የሰላም የፍቅር የምርት የምናገኝበት ዘመን እንዲሆንልኝ እመኛለሁ። አመሰግናለሁ።